የምስራቅ እዝ 33ኛው ክፍለ ጦር አምባላጌና ማይጨውን በቆረጣ ያዘ። ከቡራዩ አምቦ በአምፑላንስ በሺዎች ጥይት ተያዘ ቱርክ ዳግም ኢትዮጵያን አነገሰች ሱዳን አፍራለች ሰላም ጤና ይስጥልን ይህ ሰሞነኛ ምጥን ነው ለሰዓቱ አምስት መረጃዎችን ይዘናል በቅድሚያ የምስራቅ እዝ 33ኛው ጋሻ ክፍለ ጦር አምባላጌንና ማይጨውን በቆረጣ በቁጥጥር ስር ማድረጉን ወልዲያና አካባቢው ከጁንታው እየጸዳች መሆኑን ከቡራዩ አምቦ ከ ሺህ በላይ ጥይት በህገ ወጥ ሲጓጓዝ መያዙን እንዲሁም ቱርክ ኢትዮጵያ ላይ ጫና እንድታደርግ የወጠነችው ሱዳን መዋረዷንና አቶ ክርስቲያን ወጣቱ እንዲዘምት ጥሪ ማቅረባቸውን ሌሎች መረጃዎችንም ማክለን ለሰዓቱ ምጥን መረጃ ይዘናል አብረውን ይቆዩ የምስራቅ እዝ 33 ጋሻ ክፍለ ጦር አምባላጌንና ማይጨውን በቆረጣ በቁጥጥር ሥር አድርጓል። የመቀሌን መንገድ በመዝጋት ወደ ኮረም አላማጣ ወልዲያና ቆቦ በባዶ ሜዳ የሮጠውን የአሸባሪውን የህዋት ኃይል ርዝራዥንም ከጀርባ ቆርጦ አስቀርቶታል ሲል የመከላከያ ገጽ መረጃ ጥቷል። ከሰላም ይልቅ ብሪቲሽ ይሻለኛል ያለው የህዋት ኃይል ከተኩስ አቆመ በኋላ በመከላከያ ኃይል እየተደቆሰ መውጫ አጥቷል። ህዋት በተለይ ፕላንትናና ዛሬ በለመደ ምላሱ ራሱ ተቆጣጥሬ ያለው እያለ ሲለፈልፍ የዋለባት ጋይንት እንኳን ሊይዛት ቆርጦ ገባለው ያለው ተመቶ እግሬ አውጭኝ ማለቱ ተሰምቷል ጋይንት በአምባ ማርያም በኩል ቆርጦ ለማጥቃት ገብቶ የነበረው ጁንታ መሳሪያውን ጥሎ መፈርጠጡን ከታማኝ መረጃዎች ተሰምቷል በተለይ በጋይንት አካባቢው ስላስ ላይ የተከበበው ጁንታ ግማሹ እጁን ሲሰጥ ግማሹ ደግሞ ገደል መግባቱ ተነግሯል የአካባቢው ጀግና ህዝብ ከመከላከያ ጋር በመሆን አሸባሪው ትህነግን እሾህ ሆኖ የወጋው እንደሚገኝ የጋይንቱ ንድል የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ወርቅ ምህረቴ ለአማራ ሚዲያ ኮሚኒኬሽን በሰጡት ድምጽ ገልጸዋል ከአሚኮ በተገኘው መረጃ መሰረት የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለም ወርቅ አሸባሪው ትህነግ ወረራ በፈጸመባቸው አካባቢዎች የእምነት ቦታዎችን ተቋማትንና የግለሰብ መኖሪያ ቤቶችን እንዳወደመ የገለጹ ሲሆን አሸባሪው ቡድን ንጹሐን ዜጎችን መግደሉን የግለሰብም ሆነ የመንግስት ንብረቶችን ባደራጃቸው ቡድን መዝረፉንም ማየታቸውን ተናግረዋል በዞኑ አንዳንድ አካባቢዎች በተለይም በጋይንት አካባቢ ለመግባት እየሞከረው አሸባሪው ቡድን በሀገር መከላከያ በልዩ ኃይል በሚሊሻና በፋኖ ጥምረት እየተደመሰሰ እንደሚገኝም አሁን ላይ መረጃውን አድርሰዋል ነዋሪው ህዝብም እሾ ሆኖ እየወጋው ይገኛል ሲሉ ድሉ የህዝቡ ጀግንነት ለመሆኑ መስክረዋል ሌሎች አካባቢዎችም እንደ ጋይንትና አካባቢው ህዝብ አሸባሪው ንትህ ነግ እየደረሰበት ሁሉ መውጫ መግቢያ በማሳጣት መደምሰስ አለበት ይበል ሲሉ አሳስበዋል ታዲያ በመከላከያ የተባበረ ክንድ ተመቶ ተርፎ በመሸሽ ላይ የሚገኘው የህዋት ኃይል እንደ ሳንዱች ሆኖ አጣብቀኝ ውስጥ መውደቁን ድል ከወልዲያ ተነግሯል። ትህነግ የበቀለ ብትሩን ሊያሳርፍና በተለይ በከባድ መሳሪያ ሲደበድባት የከረመችው ወልዲያ ከተማ ዛሬ መበነጻነቷ እንደቆመች ተነግሯል። ከመከላከል ወደ ማጥቃት በዞረው ውጊያ አሁን ላይ አንበጣ የከበባትን ነብሰ በላ ቡድን ድባቅ እየመታችው ነው የሚለን ደግሞ የመከላከያው መረጃ ነው። የመስራቅ እዝ 3 ስተኛው ጋሻ ክፍለ ጦር አምባላጌንና ማይጨውን በቆረጣ በቁጥጥር ስር ሲያደርግ የመቀሌን መንገድ በመዝጋት ወደ ኮረማላ ማጣ ወልዲያና ቆቦ በባዶ ሜዳ የሮጠውን የአሸባሪውን የህዋት ኃይልም ከጀርባ ቆርጦ ማስቀረቱን ሳንዱች ማድረጉን ተነግሯል ህዋት እስካሁኗ ሰዓት እንኳን ወልዲያን እያስኩ እያለ ፕሮፓጋንዳውን ቢነዛም በግንባር አሸባሪው በሳንቃ በጉባ ላፍቶና በአራዶም ተራራና አካባቢ ጥቃት ለማድረስ አስበው የነበረ ቢሆንም ጀግናው የ21ኛ ክፍለ ጦር በርካቶችን በመደምሰስ ቀላል የማይባል የጦር መሳሪያ መማረክ መቻላል ቸውን የክፍለ ጦሩ አዛዥ ጨምረው መግለጻቸውን ደግሞ ፋና ብሮድካስቲንግ ዘግቧል። በተለይ ትላንትና ጁንታው ወልዲያን ተቆጣጥረ ያለው ያለውን ሐሰተኛ ወሬ በማስታወስ በአሁኑ ሰዓት ወልዲያ ላይ ሆነን እንኳን የሐሰት ወሬውን በመንዛት ይህን ቦታ ይያለው ይህን አካባቢ ተቆጣጥረ ያለው ያለ ህዝብን የሚያሸብር ተግባሩን ቀጥሏል ሲሉ አዛዡ ከወልዲያ ሆኖ መልስ ሰጥተዋል ህዝቡ በአሸባሪው የበሬ ወለደ ወሬ ሳይደናገር ከሰራዊቱ ጎን እንዲቆም የጠየቁት አዛዡ አሸባሪው ህዋት ከአንዴም ሁለት ሶስት የ 21 ጉና ክፍለ ጦርን ሙሉ በሙሉ ደምስሻ ያለው ብሎ እንደነበር በመጠቆም ጀግናው የ21ኛ ክፍለ ጦር የሰራዊት አባላት ግን በአስተማማኝ የዝግጁነት ቁመና ላይ ሆነው ተልእኮዎችን በድል እየተወጡ መሆኑን አክለው ገልጸዋል ከጦር ግንባር ወደ መሃል ሀገር መለሰ ስንል ከቡራዩ ወደ አምቦ በአምቡላንስ ተጭኖ ስለተያዘው የጥይት ማአት ሰበር መረጃውን እናገኛለን በአምቡላንስ 1377 ተተኳሽ ጥይቶች ወጥ መንገድ ጭነው ወደ አምቦ ሲያጓጉዙ የነበሩ አራት ግለሰቦችን ፖሊስ በቁጥጥር ስር ማዋሉን አስታውቋል ግለሰቦቹ ጥይቶቹን በመንግስት አምቡላንስ ተሸክመው ጭነው ሲያጓጉዙ እንደተገኙ የከተማዋ አስተዳደር ፖሊስ አዛዥ ኮማንደር ሂርጶ ገልጸዋል ከከተማዋ ወጣ ብሎ በሚገኘው አዋ ዋሮ ቆራ አካባቢ በተደረገ ድንገተኛ ፍተሻ ትናንት ከምሽቱ ሁለት ሰዓት ተኩል አካባቢ ነው ግለሰቦቹን ከነ መቆጣጠር የተቻለው ብለዋል ኮማንደር ሲሳይ እንዳመለከቱት ግለሰቦቹ ጥይቶቹን በሴቶች ታይት አልባሳት ጠቅልለው በማዳበሪያ ውስጥ መድኃኒት አስመስለው በመጫን ከቡራዩ ከተማ ወደ አምቦ ለማሳለፍ ሲሞክሩ ነው የተደረሰባቸው በዚህም አሽከርካሪው ፋርማሲስትና ሁለት የጥይቱ ተቀባዮች በቁጥጥር ስር ውለው ጉዳዩ የተጣራ ይገኛል ፖሊስ ህገወጥ እንቅስቃሴን ለመከላከል በሚያደርግ ያደረገው ጥረት ህብረተሰቡ አጥፊዎችን በመጠቆም የደርሻውን እንዲወጣም ኮማንደር ሲሳይ ጠይቀዋል ሲል ይዜ አዘግቧል ዛሬ ላይ የአቡኑ አቶ ክርስቲያን ለወጣቶች ጥሪ ማቅረባቸውን ከምሽቱ መረጃ አንዱ አድርገናል አሸባሪው ትዕነግ ኢትዮጵያን በማፍረስ ለውጭ ጠላት አሳልፎ ለመስጠት ጥቃት እየፈጸመ ይገኛል ጣላትን ወትሮም ቢሆን አሳፍሮ የመመለስ ታሪክ ያለው መላው የኢትዮጵያ ሕዝብ የአሸባሪ ቡድኑ ነቁ ድርጊት ከማውገዝ ባለፈ በተባበረ ክንድ ለመደምሰስ ቆርጦ ተነስቷለ አሸባሪ ቡድኑ እየፈጸመ ያለውን ወረራ ለመመከትም የአማራ ሕዝብ ራሱን በማደራጀት እየተፋለመ ይገኛል የአማራ ወጣቶች ማህበር የህልውና መቻውን በማስመልከት በምዕራብ ጎጃም ዞን ፍኖተ ሰላምና አካባቢው ከተወጣጡ ወጣቶች ጋር በፍኖተ ሰላም ከተማዊ ውይይት ይደዋል የዞኑ ብልጽግና ጽህፈት ቤት ኃላፊ አቶ ይሁኔ የስጋት ወራሪውና አሸባሪው ትህነግና አጋሮቹ ቅንጅት ፈጥረው ሀገር ለማፍረስ እየሰሩ መሆኑን አንስተዋል ምርጫችን አንድና አንድ ማሸነፍ በመሆኑ ወጣቱ ራሱን በማደራጀት የአባቶቹን የጀግንነት ታሪክ ሊደግም ይገባል ብለዋል በውይይቱ ላይ የተገኙት የአማራ ብሔራዊ ንቅናቄ አብን የፖለቲካ ዘርፍ ኃላፊ አቶ ክርስቲያን ታደለ ወቅቱ ያሉብንን የፖለቲካ አስተሳሰብ ልዩነቶች ወደ ጎን ትተን እንደ አማራ በአንድ የምንቆምበትና ጠላትን ድል የምናደርግበት ነው ጠላት እንደ አማራ እንጂ በፖለቲካ አስተሳሰባችን ለይቶ አያጠቃንም ነው ያሉት አቶ ክርስቲያን ወጣቱ ዛሬ ነገ ሳይል ተደራጅቶ ስልጠና በመውሰድ ወደ ጦር ግንባር እንዲዘምት ጥሪ አቅርበዋል በውይይቱ ላይ የተሳተፉ ወጣቶች በበኩላቸው ወራሪውንና ሽብርተኛው ትህነግን ለመደምሰስ እንደሚፋለሙ ገልጸዋል ውይይቱ አማራን ለማጥፋትና ሀገርን ለመ ማፍረስ ጦርነት የከፈተውን ሽብርተኛው ትህነ ግን ወጣቱ ተደራጅቶ የሚመክትበትን ሁኔታ ለመምከር ታላሚ እያደረገ መሆኑን የተናገረው የአማራ ወጣቶች ማህበር ሊቀመንበር አባይ ነው ወጣቶች ተደራጅተው የተለያዩ ስልጠናዎችን እንዲወስዱ የተሰራ ነው ብሏል ስለ ጠላት ካነሳና አይቀር ሰሞኑን እብሪቷ ያየለው ሱዳን የወታደራዊና የጦር አመራሮቿን በተለያዩ ሀገራት በመላክ ኢትዮጵያ ላይ ጫና እንዲደርስ ስትለማመጥ ሰንብታለች ከዚህ ሙከራዋ አንዱ የሆነው የቱርክ ጉዞ ሲሆን ፕሬዝዳንቱ ኤርዶጋን ለሱዳን ህልም አንጀት የሚቆርጥ መልስ ሰጥተው አሳፍረዋል ተብሏል ኢትዮጵያ ላይ ለብቻ ለይተን ጫና ማድረግ አንችልም ሲሉ የቱርኩ ፕሬዝዳንት ረጂብ ጠይብ ኤርዶጋን የሱዳኑን ጀነራል አሳፍረው መናገራቸውን ተሰምቷል ለጉብኝት ቱርክ የሚገኙት የሱዳን የሽግግር ምክር ቤት ሊቀመንበሩና የመከላከያ አዛዡ ጀነራል ቡርሃን ቱርክ በኢትዮጵያ ላይ ጫናት አድርገልን የሚል ጥያቄ ቢያቀርብም ፕሬዝዳንት ኤርዶጋን ኢትዮጵያን ከሌሎቹ ለይተው ለብቻ ጫና ማድረግ እንደማይፈልጉ አሳውቀዋል ፕሬዚዳንት ኤርዶጋን በሁለቱ ሀገሮች ያለው የድንበርና የህዳሴ ግድ ባለመግባባት እንደሚያሳስባቸው ገልጸው ሀገራቸው ቱርክ የሁለቱም ሀገሮች ወዳጅ እንደመሆኑ አመጠን ችግሮቻቸውን በሰላማዊ መንገድ እንዲፈቱ ጥሪያችንን እናቀርባለን ብለዋል ሱዳን ከሰሞኑ መንግስትን ከህወት ጋር ላደራድር ብላ ያቀረበችው ሀሳብ በመንግስት በኩል አትታመኝም ለአደራ ለሽማግሌነት አትመጥኝም ሲል አሳፍሮ መመለሱ ይታወሳል ታዲያ ለምን ሽምግልና የቀረ ስትል ዲፕሎማቷን ከአዲስ አበባ ጠርታለች ሽማግሌ ካልሆንኩ ዲፕሎማሲን አቆማለው ስትል አምባሳደር የጠራች በዓለም ታሪክ ብቸኛ ሀገር ሳትሆን አልቀረችም እንዲህ ብሎ መድረቅ እንዳለ ሆኖ ሱዳን ከሰሞኑ የጦርና ደህንነት ቡድን አዋቅራ በርካታ የአፍሪካ ሀገራት በር እየቆረቆረች ትገኛለች ሱዳን ከዲፕሎማሲ ግንኙነት ማቋረጥ አልፋ ሌላም ነገር አስከትላለው ስትል የሰሞኑ እብደቷ ነው ጤና ይስጥሽ በሉልን እንግዲህ የሰዓቱ ምጥን ዜና ይህንን ይመስል ነበር ለቆይታችሁ እያመሰገንን ሰላም ለኢትዮጵያችን ሰላም ለአፍሪካችን ሰላም ለዓለማችን ሰላም ለሁላችን ይሁን ሰናይ ጊዜ በቸር